يا توتش يلم دي اسفه سلام نو انتي نه سلام نو سلام نو اهلا سلام نو انغوان دهنا سلام نو سلام نو اهلا دهنا سلام نو دهنا ناتش اهلا دهنا اهلا اغزابيت مسكيت شي اسفه بطام طرو نو زاريو بواناننت ودي انتي متتاوت يوتت طرات لمطبق يميدرغون يوتت علبا اسرع قريم تكتل لليلوت شارسو ادروج يالهن لمدنا اسرار እንድታስተላልፍ ነው ለማስተላልፍ ፈቃደኛ ነህ? አዎ ፈቃደኛ ነኝ። ያው ያለባን ቀደም ተከተል ለማስተካከል መጀመሪያ ያው ለአለባ የሚያስፈልጉ ቆዎችን በቀደም ተከተል ከነጥቅማቸው ላስረዳ ይችላል። እንደምታዩ አሁን እዚህ ለአለባ የሚሆኑ ቆዎች በቀደም ተከተል ለአገልግሎት የሚሆኑ ናቸው። ስለዚህ እነዚህ የምታያቸው ቆዎች አሁን በቀደም ተከተል ለስራ የተዘጋጁ ናቸው። ስለዚህ አሁን እነዚህ የተቀመጡ ቆዎች ይሄ አሁን ያው ጻራ ተራተዋቲያን መጀመሪያ ማበስ ነው ማለት ወደ ላማ አለባ ከመግባቴ በፊት በፎጣ ዘፍዝፌ ማለት የጡቷን ጤንነት ለማየት ወይም ጀርሞችን ለመከላከል ምጠቀምበት ነው ይሄ ማለት ነው። ስለዚህ ከዛም በኋላ ይሄን አስቀምጣለሁ። ይሄን ከሰራው በኋላ የጅጓንቴን አጥልቄ ወደ ስራ ገባለሁ ማለት ነው። የጅጓንቴን ካጠለኩ በኋላ ምንድነው ማደርገው? ይሄ ጅጓንት ነው እሱን ካጠለኩ ይሄኛው ቦቦ ነው የምጠቀምበት ለምንድነው? የላሟ ጡት ላይ ያለ አዛባና የተለያየ ነገር ለማጠቢያ ነው። ያን ካጠብኩም በኋላ ይሄንን ውሃውን ለምንድነው ማደርገው? ይቻሁን ምንድነች ቀዋ የቆሻሻ ማጠራቀሚያ ነች። እሱን ካጠብኩ በኋላ እዚህ ውስጥ አጠራቀማለሁ ይሄን አስቀምጣለሁ ማለት ነው። ሌላው አሁን ይሄ ኩባያ ያው የጡቱን ኖርማልነት በሽታ እንዳለ እንደሌለ ማለት የተለያየ በሽታ አለ በጡት ላይ ደም አለ የረጋ ወተት የተበጣጠሰለ እነዛን ለመለያ እንጠቀምባት ናት። ሁለተኛው ነገር ምንድነው? ይሄ ባሌ ለማለቢያ ነው። ቢያንስ ላሚቷን ወደ አለባ ከገባው በኋላ ለማለቢያ እንጠቀምበት ነው። ከዛ ወደ አለማ ከመገባ በፊት ይሄ ለመቀመጫ የሚሆን ነው ወንበሩ ማለት ነው። የጓንቱ ያው ለማለቢያ እንትን ምልበት ነው። ሳሙናው ወደ አለባ ስገባ ጓንቴን ካጠለኩ በኋላ ምናልባት የተለያየ ነገር ካለ በሳሙና ሽታ አርጌ ማጥብበት ነው። ይሄኛው ፎጣ ወደ አለባ ከመግባቴ በፊት የታጠበውን የራሰውን ጡት ለማድረቂያ የምጠቀምበት ነው። ይሄኛው ካለውኩ በኋላ ይሄኛው አሁን የቡደኔ ነው። ካለውኩ በኋላ ይሄ ወደዚህ ማጠራቀሚያ ነው። ይሄንን ለማጥለያነት የምጠቀምበት ስለሆነ ያንንም በፕሮሰስ ምናየው ስለሚሆን ነው። ሌላው ነው በሂደት አሳያለሁ። የቀረ ነገር ምንድነው? ይሄ ያው ወደ አለባ ስገባ ይሄ ጋዲ ነው ገመን ነው እግሯን አስሪ ወደ አለባ የሚገባበት ስለሚሆን። እሺ በጣም ጥሩ ነው አሴ። አሁን ቀጣው ደግሞ የወተላሞች ያለባ ቀደም ተከተል ምን ይመስላል? እሺ በቂ ያው ስለላሞች ያለባ ቀደም ተከተል ማስረዳ እንዴት ነው? መጀመሪያ ከወለዱ ላሞች ይጀመራል። ቀጥሎ ጤነኛ በጡት በሽታ ያልተያዙ ጤነኛ ላሞች ይታለባሉ። በሶስተኛ ደረጃ የጡት በሽታ ያለባቸው ሶስተኛ ደረጃ ይታለባሉ። ግን እኔ በእንትን በላሞች ውስጥ ሁሉም ጤነኛ ናቸው። መጀመሪያ የወለዱና በጡት በሽታ ያልተያዙ ጤነኛ ላሞች ናቸው። እስካሁን የጡት በሽታ ያልተያዘባቸው ስለሌለኝ በዛቻይ ነው የምሰራው። እሺ በቃ አሁን ያው ባለባ ስርዓት ላይ ያለውን ነገር ለማየት ደግሞ እዛው ላሟ ጋር ሄደን ያለውን ነገር ማየት ስለምንችል በተግባር ማየት እንችላለን። እሺ በቃ ነይ። እሺ እሺ ያው ላማንም ማለቢያው ቦታ አምጥቻታለሁ። ወደ አለባው ስርዓት እንገባለን ማለት ነው። ያው አሁን መቀመጫ ላይ ተቀምጫለሁ። አሁን ላሚቷን ያው እየጋዳሁ ነው። እንዳትራገጥ ጋዳለሁ ማለት ነው። እየጋዳሁ ነው። ቀጣይ ያው
ጓንት አድርጋለሁ የጅ ጓንቴን ነው እሺ ጓንቴን አድርጋለሁ ጓንቴን ካደረኩ በኋላ ያው በጡት ላይ አንድ አንድ የደረቀ እንትን ካለ ይሄን እንዲያስለቅቃለሁ ይሄን ካስለቀኩኝ በኋላ ከዛ ጸረ ተዋሲያን እንትኑን በጨርቅ ነክሬ እንደምታየው ያው በጸረ ተዋሲያን አሲዱ እንትን ላለው አደርግና ጡቱን አደርቃለሁ ማለት ነው አጥባለሁ ያው ወሻሻውና ተረቷሳኑን በጨርቁ በፎቶ ማጽዳት ስላለብኝ ያጸደው መሆኔን ነው ማሳየ እሻውን አጸደውኝ ማለት ነው ያው ወሻሻ ማጠራቀሚያ ነው ይቀመጣል ከዚያን የደረቅ ፎጣ ነው ያለው ነገር ማድረቂያ ማለት ነው አሁን ያደረኩ ነው በፎጣ አሁን እናድርቃለሁኝ ካደረኩም በኋላ እቺው ለላሚቷ ጡቷ እንዲገራ ቅባት ነገር ናች ቀባለሁኝ ከዛሁን ወደ አለባ ከመግባቴ በፊት ሳሙና አስቸግረ ስንሽ አርግበት ሆም አቴን ተተበቀንኩ በኋላ አሁን ያው ከጡቶቹ ኖርማል ለመሆኑን ለማየት ነው አሁን ከሁሉም ጡት ላሙና ወስዳለሁ ማለት ነው ይሄው ሁለት ሁለት ጊዜ አልቤ ማውሰድ ስላለብኝ ይሄው አሁን ይሄው አሁን ወተቱን ስናየው አሁን ይሄው እንደምታየው ወተት ከአራቱም ጡት የተወሰደ ላሙና ነው ጤነኛ ወተት ነው ማለት ነው በሽተኛ በሽታ ቢኖረው ይሄው ወተት ደም ወይም የረጋ የተበጣጠሰ ነገር ቢኖር እንደገና ላሙቷን ጡት ያንዳንዱን ወተት በለየብቻው አልበን በሽታ ማንኛው ጡት ላይ እንዳለ ማየት ስላለብን ያን ማድረግ ይገባናል ግን አሁን ስናየው ወተቱ ንጹህ ነው ቀጥታ ወደ አለባ መግባት እንችላለን ማለት ነው እስካሁን ያሳየን በጣም ጥሩ ነው አሁን በጸረ ህዋስ በጡት ኩባያ በማድረግ 3 4ኛውን የጡት በመንከር እንዴት አድርገን እንፈታየን እስቲ አሳየን እሺ ጥሩ ያው የጀርብ መከላከያውን 3 4ኛውን እንትን አዘጋጅቻለሁ ያው የላሚቷን ጡት እየነከርኩ ማሳየት ይችላልው ታየኛል ለ30 ሰከንድ እነክረዋለሁ ማለት ነው እሺ ያው ለ30 ሰከንድ ጡቷን መንከር አለብኝ ያው የነከኩኝ ነው ከዚህ በመቀጠል ይሄን አስቀምጣለሁ ያው ማድረቂያ ፎጣ መጠቀም አለብኝ አሁን እርጥበቱን ያደረኩ ነው እንደምታየው ያው አሁን ይሄንን ጠርጊያ አድርቂያለሁ ይሄ መቀመጥ አለበት ከዛ ከ60 እስከ 30 እስከ 90 ሰከንድ ቆይቶ አለባ መጀመር አለበት አሁን ጓንቴናው ልቄ ወደ እጅ መታጠብ ገባለሁ ማለት ነው ለምን በጸረ ተዋሲያን እጄን ታጠባለሁ አርግልኝ በቂ Thank you.
አሁን ያው እጃችን እስከምታጠፍ ከሰላሳ እስከ ስልሳ እስከ ዘጠና ሰከንድ የሚሞላውን ጊዜ ጨርሻለሁ። አሁን ቀጥታ ይሄ ላለባ የሚውል እቃ ነው። እጅን ካደረግኩ በኋላ ቀጥታ ወደ አለባ መግባት እችላለሁ ማለት ነው። ያው ሰዓት ሞልቷል። አሁን ቀጥታ ወደ አለባ ሰዓት መግባት እችላለሁ። ያው የቅባት የጡት ቅባት ነው። አሁን ቀጥታ ወደ አለባ መግባት እችላለሁ። አሁን አያይዛችን ያው ከወለል በታች ባለው በግቷ ስር በሌባ ጣት በአውራ ጣትና በመካከለኛ ጣት በመያዝ ጡቷን ከያዝኩ በኋላ ወደ አለባው ሰዓት መግባት እችላለሁ። አሁን ያው ማለብ ጀምራለሁ ማለት ነው። ይሄ እና ያው እያለውኩ ያለው ከአምስት እስከ ሰባት ባለው ደቂቃ ውስጥ ጨርሶ ማለብ ተገቢ ነው ማለት ነው። ያው አለበይን እያከናወልኩ ነው። ያው አሁን አለበይን እያከናወልኩ ነው። ከአምስት እስከ ሰባት ደቂቃ አልቦ መጨረስ ተገቢ ስለሆነ አሁን የአለባ ስርዓቱን እያካሄድኩ ነው። እሺ አሴ፣ በጣም ጥሩ ነው። የአለባን ቅደም ተከተል በጥሩ ሁኔታ እየገለክልን ነው። ከእንግዲህ በኋላ እስከ አለባ በኋላ ምንድነው ማድረግ ያለብን? ምንድነው ማድረግ ያለብህ? እሺ፣ ያው በቃ አሁን እንደዚህ እያለውኩ ነው። የአለባ ስርዓቱን እያረኩ ነው። ከአምስት ከሰባት ደቂቃ ባለው ሰዓት ውስጥ አልቤ መጨረስ አለብኝ። አለባውን ከጨረስኩም በኋላ ከአምስት ከሰባት ባለው ደቂቃ ውስጥ አልቤ መጨረስ ስላለብኝ አሁን አለቤን ጨርሻለሁ። ከዚህ በመቀጠል ያው ይህን ወተት ወደ ማጠራቀሚያ ወደ ቡደኔ በማጥለያው በስርዓት አድርጌ አጥልዬ ለገበያ እንዲዘጋጅ ማዘጋጀት አለብኝ ማለት ነው። እና ይህን ወተት አሁን ያው ጥራቱን የጠበቀ ወተት ለገበያ ማቅረብ ስላለብኝ አሁን ይህን አጥልዬ ወደ ገበያ እንዲሄድ ያው ጥራቱን ጠብቆ ለገበያ እንዲቀርብ ወተቱን እያዘጋጀው ነው። በዚያ መልኩ አድርጋለሁ። ከዛ በመቀጠል ወደ ምንድነው የምሄደው? ወደ ላሟን ያው ታልባ ስለነበር በጡቷ ጸረ ተዋሲያን ክፍት ስለሚሆን ጡቷ ሶስት አራተኛ ጸረ ተዋሲያን የላሚቷን ጡት መንከር አለብኝ። ለምን? የቫይረስ ባክቴሪያ በጡቷ ገብቶ እንዳያጠቃት ይህንን ያው መንከር አለብኝ። እየነከርኩኝ ነው። ይሄን ያው አሁን ነክሬ ያለሁ። ከዚህ በመቀጠል ለሰላሳ ሰከንድ ያው ጡቷን ነክሬ ጨርሻለሁ። ከዚህ በኋላ ይሄን ካስቀመጥኩ በኋላ ያው የላሚቷን ጋዲ መፍታት ነው። ጋዲዋን ፈትቻለሁኝ። ከዚህ በኋላ ያው እጅን በጸረ ተዋሲያን ታጠባለሁ። ያው እንግዲህ የአለባው ስርዓቱን ጨርሻለሁ። ከዚህ በመቀጠል ያው መልእክት ይኖረኛል። ይህን መልእክቴን ያው ለማንኛውም አርሶ አደርና በአለ በኢትዮጵያ በቪዲዮም ሆነ በተለያየ በሚታየው ለአርሶ አደሩ መግለጫ የምሰጠው ምንድን ነው መልእክቴ፣ ቢያንስ ወተት በዚህ አይነት ደረጃውን ጠብቆ ጽዳቱን ጠብቆ ለገበያም ሆነ ለተጠቃሚው ለአዛውንቱ ቢደርስ የተስተካከለ ቁመናና አዛውንቱም እንዲጦርበት ልጆቹም ፕሮቲንም ሆነ በማንኛውም ነገር የተስተካከለ ነገር አግኝተው እንዲጠቀሙ ስለሚሆን ይህ ነገር በጥሩ ሁኔታ ለአርሶ አደሩ እንዲደርስ በመደረጉ እኔም በጣም ደስተኛ ነኝ። እንዲሁም በቀጣይም ይሄ ፕሮግራም እየተዘጋጀ አርሶ አደሩ አንዱ በአንዱ ትምህርት ስለሆነ እኛም ከዚህ የበለጠ ትምህርት ስለምናገኝ አመሰግናለሁ። እሺ ያው
በዚህ ከዚህ በኋላ በሚቀጥለው ላሞች አለባ ስለሚኖርብኝ የኛውን ወተት በዚህ ጨርሻለሁ ወደሚቀጥለው ላም አለባ ስለሚሄድ በዙ ቢበቃን بنሳነባበት የተሻለ ይሆናል የወተት ላም አስተላለፍ ቀደም ተከተልን በግልጽና በዝርዝር ስለገለከልኝ ከልብ አመሰግናለሁ ቻው እሺ ፈቄ ሰላም ይቅጠመን ሰላም ግባ ደረጃውን የጠበቀ ያለባ ቀደም ተከተል የትግበራ ነጥቦች የትግበራ ነጥብ 1 ለአለባ አስፈላጊ የሆኑ እቃዎችንና ወገጋዎችን ማዘጋጀት የወተት ባልዲ ወይም ማለቢያ መለኪያ ማጥለያ ቪዶኒ ወይም ወተት ማጠራቀሚያ ፎጣ የጡት ኩባያ ስትሪፕ ባውል የእጅ ጓንት ጸረ ተዋሲያን ፈሳሽ የቆሻሻ ማጠራቀሚያ ያራቢ መቀመጫና ገመድ የትግበራ ነጥብ 2 የሚታለቡ ላሞች ያለባ ቀደም ተከተል አላቢዋ ሲጀምር የመጀመሪያ ጊዜ ከወለዱ ላሞች መጀመር በጡት በሽታ ያልተያዙ ላሞችን ይቀጥላል። የጡት በሽታ ላለባቸው በመጨረሻ ይታለባሉ። የትግበራ ነጥብ 3 ጡቶችን በማጥያት ላለባ ማዘጋጀት ንጹህ የእጅ ጓንት በማስረግ ግትና ጡትን ላይ ያሉ የሚታዩ ደረቅ ቆሻሻዎችንና ቅርፊትን ማስለቀቅ ከዚያ በጸረ ተዋሲያን በተነከረ ፎጣ ግትነጦችን ማጽዳት ንጹህ ደረቅ ፎጣ በመጠቀም ማረቅ የትግበራ ነጥብ 4 የመጀመሪያ ወተት ማስወገድ የወተቱን ጤናማነት ለመለየት ከአራት ጡቶች ሁለት ጊዜ በመጭመቅ በስፕሪስ ፋውል ላይ ማለብ የትግበራ ነጥብ 5 ጡቶችን ካለባ በፊትና ካለባ በኋላ በጸረ ተዋሲያን መንከርና ማጽዳት የትግበራ ነጥብ 6 አለባ ጡቶችን በጸረ ተዋሲያን ከጸዱ ከ60 እስከ 90 ሰከንድ በኋላ አለባ መጀመር ንጹህ ማለቢያ መጠቀም 7ኛ ጥንቃቄ ሁልጊዜ አንድ ላም አልቦ ወደሚቀጥለው ላም ለመቀጠል በቅድሚያ እጃችንን በጸረ ተዋሲያን ማጽዳትና ማረቅ አለባው እንዳበቃ ለአለባ የተጠቀምናቸውን እቃዎችና መገልገያዎች ማጠብና ጸረ ተዋሲያን ማጽዳት ይኖርብናል።